ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስትኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የትምህርቱ አቅራቢ አይዳ መሐመድ እንደምን አሉ መምህር እንደምን አላችሁ ተማሪዎች ተማሪዎች ባለፈው ክፍለ ጊዜ ስለምን እንደተማራችሁ ታስታውሳላችሁ እስኪ ተራ በተራ እጃችሁን በማውጣት ለክፍል መምህራችሁ ተናገሩ እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም ባለፈው ሳምንት የተማራችሁት ስለ ጎጂ ልማዳዊ ድርጊት ነበር። ጎጂ ልማድ የሚባለው በሰዎች ላይ አካላዊና ስነ ልቦናዊ ጉዳት የሚያደርስ ድርጊት ነው። ጎጂ ልማድ ብዙ ጊዜ በሴቶችና በህፃናት ላይ በተደጋጋሚ ይፈጸማል። በህፃናት ላይ የሚደርሰው ጎጂ ልማዳዊ ድርጊቶች እንደ ግግ ማስወጣት ጉሮሮ ማስዋጠጥ እንጥል ማስቆረጥ የመሳሰሉት ናቸው። ተማሪዎች በዛሬው ትምህርታችን ስለ ቅጥያ አገልግሎት እንማራለን። ተማሪዎች ቅጥያ ማለት ምን ማለት እንደሆነ ታውቃላችሁ? እስኪ የምታውቁትን ለክፍል መምህራችሁ እጃችሁን ተራ በተራ በማውጣት ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? መልካም ስለ ቅጥያ ምንነት እኔ ልንገራችሁ እናንተ በጥሞና ተከታተሉ። ቅጥያ ወይም ጥገኛ የሚባሉት ራሳቸውን ችለው የማይቆሙ ወይም የማይነገሩ የቋንቋ አካል ሲሆኑ ትርጉም የሚያገኙት በሌላ ነጻ ቃል ላይ ከፊት ወይም ከኋላ ተጣብቀው ሲነገሩ ነው። እነዚህ ቅጥያዎች ወይም ጥገኞች ብዙ ቢሆኑም ለአብነት የሚከተሉትን እንመለከታለን። መነሻ ቅጥያ የምንለው ከዋናው ቃል ከፊት ሆኖ ከዋና ቃል ጋር ተያይዞ የሚነገረው ቅጥያ ወይም ጥገኛ ነው። ለምሳሌ ባለ ንብረትነትን የሚያመለክት መነሻ ቅጥያዎችን እንመልከት። የታደሰ የቤቱ የታደሰ የቤቱ ባየናቸው ሁለት ምሳሌዎች ውስጥ የሚለው መነሻ ቅጥያ ሲሆን በተጨማሪ ንብረቱ የማን እንደሆነ ያመለክታል። ተማሪዎች መድረሻ ቅጥያዎችን በቃላት ላይ ሰርታችሁ መናገር ትችላላችሁ? እስኪ እጃችሁን ተራ በተራ እያወጣችሁ መልሱን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። መድረሻ ቅጥያ የምንለው ከዋናው ቃል በስተመጨረሻ የሚጨመር ቅጥያ ነው።
ለምሳሌ የብዙ ቁጥር አመላካች ቅጥያን እንመልከት። ሰዎች በሬዎች ሰዎች በሬዎች በሚሉት ቃላት ላይ ዎች እና ኦች የሚለው ብዙ ቁጥር ቅጥያ በስተመጨረሻ መጨመሩን አስተዋላችሁ? ተማሪዎች አሁን ደግሞ ድርጊት አመላካች የሆኑ ቅጥያዎችን እንመልከት። ሰራን ተማርን ሰራን ተማርን ተማሪዎች ን የሚለው የድርጊት አመላካች ቅጥያ ሲሆን በዋና ቃል መጨረሻ መቀጠሉን አስተዋላችሁ? በጣም ጥሩ። ተማሪዎች በመቀጠል ደግሞ ባለ ንብረትነትን አመላካች ቅጥያ በምሳሌነት እንመለከታለን። በጥሞና ተከታተሉ። ምሳሌ ልብስሽ እርሳስህ ቤታችን ልብስሽ እርሳስህ ቤታችን ቀደም ብለን ባቀረብነው ቃላት ላይ ልብስ የሚለው ዋና ቃል ላይ ሽ የሚለውን ፊደል በመጨመር ባለቤትነትን እና አንስታይ ጾታን አመላካች ሆኖ ገብቷል። እርሳስ በሚለው ዋና ቃል ላይ የተጨመረው ቅጥያ ህ ባለ ንብረትነትን እና ተባህታይ ጾታ አመላካች መሆኑን ያሳያል። ቤት በሚለው ዋና ቃል ላይ በስተመጨረሻ የተጨመረው አችን የሚለው ቅጥያ ባለ ንብረትነትን እና ቁጥርን ያመለክታል። ተማሪዎች ከዚህ ቀጥሎ የምነግራችሁ ቃላት የትኛው መነሻ የትኛው መድረሻ ላይ የሚቀጠሉ ቅጥያዎች መሆናቸውን እየለያችሁ ለመምህራችሁ ተናገሩ። እባክዎ መምህር የሚከተሉትን ቃላት በጥቁር ሰሌዳው ላይ ይጻፉላቸው። ዶሮዎች ፍየሌ የእኔ ደብተርሽ ፈረሳችን ጫማህ የእነሱ ዶሮዎች ፍየሌ የእኔ ደብተርሽ ፈረሳችን ጫማህ የእነሱ መምህር እያንዳንዱን ቃል በማንበብ በቃሉ ላይ የተጨመረውን ቅጥያ በስተመጀመሪያ ወይም በስተመጨረሻ መሆኑን እየለዩ እንዲናገሩ ያበረታቷቸው። አመሰግናለሁ መምህር። ተማሪዎች መልሱን ለመምህራችሁ ተናገራችሁ? መልካም። ዶሮዎች ዶሮ የሚለው ዋና ቃል ላይ ዎች የሚለው ቅጥያ በስተመጨረሻ ተጨምሯል። ፍየሌ ፍየል የሚለው ዋና ቃል ላይ ኤ የሚለው ቅጥያ በስተመጨረሻ ተጨምሯል። የእኔ እኔ የሚለው ዋና ቃል ላይ የ የሚለው ቅጥያ በስተመጀመሪያ ተጨምሯል። ደብተርሽ ደብተር የሚለው ዋና ቃል ላይ ሽ የሚለው ቅጥያ በስተመጨረሻ ተጨምሯል። ፈረሳችን ፈረስ የሚለው ዋና ቃል ላይ አችን የሚለው ቅጥያ በስተመጨረሻ ተጨምሯል። ጫማ ጫማ የሚለው ዋና ቃል ላይ ህ የሚለው ቅጥያ በስተመጨረሻ ተጨምሯል። የእነሱ እነሱ የሚለው ዋና ቃል ላይ የ የሚለው ቅጥያ በስተመጀመሪያ ተጨምሯል ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች ስለ ቅጥያ የተማርነውን የዕለቱን ትምህርት ከማጠናቀቃችን በፊት ዋና ዋና ነጥቦችን ላስታውሳችሁ። ቅጥያ ወይም ጥገኛ የሚባሉት ራሳቸውን ችለው የማይቆሙ ወይም የማይነገሩ መሆናቸውን፣ ይሁን እንጂ የቋንቋ አካል መሆናቸውን፣ በሌላ ነጻ ቃል ላይ ከፊት ወይም ከኋላ እየገቡ ቅጥያ መሆናቸውንና ግለ ንብረትነትን በጾታ
በቁጥር የሚገልጹ መሆናቸውን ተምራችኋል። ተማሪዎች የዕለቱን ትምህርት ከመጠናቀቃችን በፊት ጥቂት ጥያቄዎችን ልጠይቃችሁ። እጃችሁን ያወጣችሁ ተራ በተራ መልሶቻችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አንደኛ፣ ቅጥያ ማለት ምን ማለት ነው? ሀ ዋና ቃል፣ ለ ነጻ ቃል፣ ሐ መረዋ ራሱን ችሎ መቆም የማይችል። ቅጥያ ማለት ምን ማለት ነው? ሀ ዋና ቃል፣ ለ ነጻ ቃል፣ ሐ መረዋ ራሱን ችሎ መቆም የማይችል። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። አሁን ደግሞ መልሱን እኔ ልንገራችሁ። ተማሪዎች የመጀመሪያ ጥያቄ መልስ ሐመረዋ የሚለው ነው። ቅጥያ ማለት ራሳቸውን ችለው የማይቆሙ ናቸው። ሁለተኛ ጥያቄ፣ በዋና ቃል ላይ የሚጨመሩ ቅጥያዎች የትና የት ላይ ይቀጠላሉ? ሀ መሃልና መጨረሻ፣ ለ በመጀመሪያና መጨረሻ፣ ሐመረዋ በመጀመሪያና መሃል። በዋና ቃል ላይ የሚጨመሩ ቅጥያዎች የትና የት ላይ ይቀጠላሉ? ሀ መሃልና መጨረሻ፣ ለ በመጀመሪያና መጨረሻ፣ ሐመረዋ በመጀመሪያና በመሃል። የሁለተኛው ጥያቄ መልስ ለ ነው። ቅጥያዎቹ በመጀመሪያና በመጨረሻ ላይ ይቀጠላሉ ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች በሚቀጥለው ሳምንት በሁለተኛው መንፈቀ ዓመት የተማራችሁትን ትምህርት የሚከለስበት ጊዜ ይሆናል። የክለሳዎቹን ጥያቄዎች ለመመለስ ተዘጋጅታችሁ እንድትመጡ እስከዛው እስካሁን የተማራችሁትን ለማስታወስ ሞክሩ። አመሰግናለሁ መምህር። በሚቀጥለው ሳምንት እስከምንገናኝ ደህና ሁኑ ተማሪዎች። ደህና ሁኑ መምህር።